የተከበራችሁ የዚህ ግሩፕ አባላት በሙሉ ወንድሜ ከላይ እንደገለጽከው በጣም ደስ የሚል አነቃቂና ደስ የሚል ነገር ነው ያልከው። አሁን እኛ ቁጭ አላልንም እየሮጥን ነው እየሄድን ነው እየጠየቅን ነው። በአሁኑ ሰዓት ላይ እኛ አሁን ኤፍኤንቢ ስታዲየም ነው ያለነው። ጥያቄ ጠይቀን ኢሜል አድርገንላቸው በር ላይ ቆመን እየጠበቅን ነው የስታዲየሙ አቬለብል መሆን አለመሆኑን። ሁለተኛ ሬንድ ስታዲየም ይባል አለ፣ የነሱ ኦፊስ እዚህ ነው። ዶክሰንቪል ስታዲየም በእነሱ ስር ነው ያለው። እዚህ ጋር ማናጅመንቱ ጋር ኢሜል አቅርበን ማናጅመንቱ የፕራይሱንና የትኛው ስታዲየም ክፍት እንደሆነ እንዲገልጹልን ጠብቀናል። እየሰራን ነው። ያለበት ቦታ ሁሉ ካለ ስታዲየም የሚቀየርበት መንገድ ካለ እንቀይራለን። ከቲሙ ጋር እያወራን ነው። ቲሙ ካን ከሁለት ሰዓት በኋላ የሳውዝ አፍሪካ የመጣው የምንገጥመው ቲም መልስ እስኪሰጠን እየጠበቅን ነው። ከተሳካ እንቀይራለን፣ ካልተሳካ ደግሞ ወንድሜ በሚለው መሰረት ሁሉ እናደርጋለን። ያ ዋናው ነገር ምንድን ነው? ቡድናችን መጥቶ እዚህ ቦታ ላይ አቅም አግኝቶ እንዲሄድ ነው። ታግለን ቀን ማታ ሰርተን ውጤታማ ለማድረግ ነው የምንታገለው። ሁላችሁም በየአቅጣጫው ፕሪቶሪያ ላይ ሰው አሳይን አድርገናል። ስቴዲየሞችን ቼክ እያደረጉ ነው። አሁን በአሁኑ ሰዓት መሪያችን ጆን ሌላኛው ስታዲየም ላይ እየፈለገ ነው ያለው። እኔና ዶክተር እዚህ ስታዲየም ጠብቀናል። አሁን ኢሜል አድርገንላቸው ጠብቁ ብለውናል። መልስ እስኪሰጡን እየጠበቅን ነው። ሁሉን ነገር እያስተካከልን ነው፣ እየሰራን ነው። በውጤት ለውጤት እየሰራን ነው። ታንክ ዩ አመሰግናለሁ።